ያዛችሁ ሉቃስ ወንጌል ምዕራፍ 19 ላይ እናወጣና እናነባለን። በጌታ ስም አነባለሁ። ወደ ኢያሪኮም ገብቶ ያልፍ ነበር። ኖም ዘኪዮስ የሚባል ሰው እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስን ማይቶ የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየውና እንደዚህ አለ፣ ዘኪዮስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኪዮስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋው ሊፈልግና ሊያድን መጥቷልና። አሜን። የሁሉም ሰው ወዳጅ አያልፍም በደጅ። በኢያሪኮ ያልፍ ነበር ይላል መጽሐፍ ቅዱስ። ሲያልፍ ያላለፈ ጌታ ዛሬም አያልፍም። ዛሬም ወደ እያንዳንዳችን ቤት ይመጣል። ብዙ ጊዜ ዘኪዮስን የልጆች ታሪክ አድርገን ነው የምናውቀው። ያው ከድሮ ጀምሮ እናውቀዋለን። ትዝ ይለኛል በቤተክርስቲያናችን ይሄን እናዘምር ነበር፣ ዘኪዮስ አጭር ሰው ነበረ፣ በሾላ ላይ አሁን ወጣ ኢየሱስን አየና። ኢየሱስ በዚያ ስፍራ በደረሰ ጊዜ ዘኪዮስ ሆይ ፈጥነ ውረድ፣ በቤት እገባለሁ አለው። በቤት እና በቤታቸው የሚገባው ለልጆቹ ነው፣ ለአስተማሪዎቹ አይደለም። ለካ ዘኪዮስ የልጆች ሳይሆን የትልቅ ሰው ነው። ከዚህ ከአሜሪካን ሀገር ወደዚያ ሄዶ ትልቅ ልጅ 27 ዓመት ሆኖት እዚያው ቤተ ክርስቲያን ድሮ የሚዘምርበት መዝሙር ይሄ መዝሙር ዘኪዮስ አጭር ስለነበረ ሆኖ ሌሎች ሲዘምሩ አየ። እዚያ በጣም ገርሞት አባዬ ይሄ ዘኪዮስ መቼ ነው የሚያድገዋል? ዛሬ አጭሩን ዘኪዮስ ብቻ ሳይሆን ረጅሙንም ዘኪዮስ እናያለን። ዘኪዮስን የጎበኘ እግዚአብሔር ወደ እያንዳንዳችን ቤት ይመጣል። ዛሬ ቀኑም ቃሉም የኛ ነው። ድንቁ ኢየሱስ በድንቁ ዘኪዮስ ያደረገውን ሕይወት አይተን እግዚአብሔር በእኛ ሕይወት እንደሚያደርግ አምነን ተፈውሰን ከዚህ ቤት እንወጣለን። ይሄ ታሪክ በሌሎች ወንጌላት አይገኝም። በማቴዎስ አይገኝም፣ በማርቆስ አይገኝም፣ በዮሐንስ አይገኝም። ሉቃስ ግን ለየት ባለ ሁኔታ ይህንን ዘግቦልናል አምነን እንድን ዘንድ። ዛሬ ሶስት ነገሮች እናገራለሁ። የመጀመሪያው ባለንበት ሁኔታና ቦታ ይመጣል ጌታ የሚል ነው። ዘኪዮስ አጭር ነበረ፣ በኢያሪኮ ነበረ፣ በሰዎች የተጠላ ነበረ፣ ባለበት ቦታ መጣ፣ እግዚአብሔር ፈወሰው። ስሙ የተባረከ ይሁን። የምስራች ባለሽበት ቦታ ባለሽበት ሁኔታ ጌታ ይመጣል። ባለህበት ሁኔታ ባለህበት ሁኔታና ቦታ ጌታ ይመጣል። መጣ በዚያ ቦታ ላይ። ቀራጭ ነው። ቀራጭ ጥሩ ስም የለውም፣ ስሙ አያምርም። ቀራጭ በዛን ጊዜ ቀራጭ ማለት እንደውም የመጥፎ ነገር ምሳሌ ነው። ለምሳሌ በማቴዎስ ወንጌል ላይ ስንመለከት አንድ ሰው ቢበድልህ ይላል፣ ባልንጀራ ቢበድልህ አንድ ብቻን ሄደህ አናግረው። ከዛስ ባይሰማስ? ሁለቱ ናቸው አናግረው። ባይሰማስ? ለቤተ ክርስቲያን ነገር። ቤተ ክርስቲያንስ ባይሰማ? ቤተ ክርስቲያን ካልሰማ እንደ አረመኔና እንደ ቀራጭ ቁጠረውና ተወው ይላል። ቀራጭ በጣም አረመኔ፣ አይወደድም ቀራጭ። የሚገርመው ማቴዎስ ራሱ ቀራጭ ነበረ። ማቴዎስ እኮ ነው በማቴዎስ 18 ላይ የጻፈው ራሱ ማቴዎስ እንደ አረመኔና እንደ ቀራጭ ቁጠረው ይልና ይህን ከጻፈ በኋላ ተመልሶ እኔም እኮ እንደዚህ የተቆጠርኩ ቀራጭ ነበርኩ፣ ከመቅረጫዬ ስቀርጥና ሳቀልጥ እያለሁ ጌታ መጥቶ አዳነኝ። እግዚአብሔር የተባረከ ይሁን። አንዳንዶቻችን ያዳንን ቦታ የሚገርም ነው። አንዳንዶቻችን ከጫት ተራ፣ አንዳንዶቻችን ከዝሙት ተራ፣ አንዳንዶቻችን ከወደቅንበት፣ አንዳንዶቻችን ከስካር ከዚያ ሁሉ አውጥቶ ስማችንን ቀይሮ አቆመን። ስሙ የተባረከ ይሁን። የተጠላ ነው ዘኪዮስ። በስም እንኳን አይጠሩትም ብዙዎች ብዬ አስባለሁ። እና ሲያልፍ በዚያ አጭር ሰው ያው የሚጠራበት ብዙ አይነት ስም አለ። በጣም አጭር ከሆነ በእኛ በሀገራችን አንዳንድ ቦታ ድንክ ይባላል፣ አንዳንድ ቦታ ደግሞ ጎራው ይባላል፣ አንዳንድ ቦታ ደግሞ ኩሩሩ ይባላል፣ አንዳንድ ቦታ ዛፉ ይባላል። በስም አይጠራም። ብዙ ጊዜ በስም አይጠሩም በጣም አጭር ከሆነ፣ በተለይ ደግሞ የሰፈሩ ልጆች ሊያበሽቁ ሲፈልጉ ማለት ነው። ዘኪዮስ ስሙ
አጭር ነው። ዘኪዎስ ራሱ ሰውየው አጭር ነው። ነገር ግን ሊያየው ይፈልግ ነበር ይላል። ማንን? ጌታ ሊያይ ይፈልግ ነበር ይላል። የተጠላ ሰው ነው። አጭር ነው። ጠልተውታል። በአጭርነቱ አይደለም የጠሉት፣ በስራው ነው የጠሉት። ስራው ምንድነው? ለሮማ መንግስት ነው የሚሰራው እና የሮማ መንግስት የቀረጥ ሰብሳቢ ነው። ዘኪዎስ ደግሞ ቀራጭ ብቻ አይደለም፣ የቀራጮች አለቃ ስለሆነ ኃጢአቱ ስኩዌርድ ነው ማለት ነው። ምክንያቱም የቀራጮች አለቃ ነው፣ ስልጣን አለው እና ሲቀርጥ ራሱ ብዙ ጊዜ የሮማ መንግስት ደሞዝ አይከፍልም ለቀራጮች እና እዚያው እንደሚወስዱ ያውቃል። ለምሳሌ የሚቀረጠው 500 ብር እንደሆነ 1000 ይላል። 1000 ከሆነ 2000 ክፈል ይላል። እሱ ጋ ነው ተመኑ ያለው፣ እሱ ጋ ነው የአይአርኤስ ተመን ያለው፣ የታክስ እንትኑ ያለው እሱ ጋ ነው። ስለዚህ 500 ብር የነበረውን 1000 ያደርግና 500ን ለመንግስት ያስገባል፣ 500ን ለራሱ ኬስ ያስገባል። ስለዚህ ባለጠጋ ነው። ምን ማለት ነው? የሀብቱ ምንጭ የታመነ ሳይሆን የታመመ ምንጭ ነው ያለው ማለት ነው። እንደዚህ አይነት ሊኖር ይችላል። ነገር ግን እሱ ሰላም አይሰጥም። የታመነው ነው ሰላም የሚሰጠው። በጥቂት በጥቂት የምትከማች ሀብት እሷ ደስ ታሰኛለች። እንደዚህ አይነት እግዚአብሔር ያርግልን እና ስሙ ራይቸስ ነው። ዘኪዎስ ማለት ቅዱስና ንጹህ ማለት ነው። ራይቸስ ኤንድ ፒውር ይላል። ስሙ ራይቸስና ፒውር ነው፣ ቅዱስና ንጹህ ነው የሚለው ዘኪዎስ ማለት። በዚያ ባይሁዶች ግን እንደ ስሙ የማይኖር ሰው ቢኖር ዘኪዎስ ነው። እንደ ዛሬው ቢሆን ኖሮ እንትን ቢኖረው ዘኪዎስ ፌስቡክ ቢኖረው ብዬ አሰብኩ። እና ፌስቡክ ላይ ላይክ እና ዲስላይክ አለ። ይኸው ላይክ ይሄ ነው፣ ላይክ የሚል አለ ምልክቱ። ዲስላይክ ደግሞ ይሄ ነው። የዘኪዎስ ምን እንደሚሆን ታውቃላችሁ? እኔ አሁን 37,000 እንትን አለኝ የሚከታተለኝ በፌስቡክ። ከዛ ውስጥ 600 ዲስላይክ አለ። ይኸው እንደዚህ የሚገርም ነው። ዘኪዎስ ስንት ዲስላይክ ያገኘውን? ዘኪዎስ ጠቅላላ የኢያሪኮ አገር ጠቅላላ ዲስላይክ ነው። አንድ ላይክ ብቻ ነው የሚያገኘው፣ እሱም ኢየሱስ ነው። ኢየሱስ ነው። እሱም ስሙ የተባረከ ይሁን። እሱ ነው የሚቀበል የሁሉም ሰው ወዳጅ። እሱ ነው የድሃ የባለጠጋ፣ የነጩ የጥቁሩ፣ የሀብታም የድሃ፣ የሁሉም ሰው ወዳጅ የናዝሬቱ ኢየሱስ። ሰው ወዳጅ ሲያደርግ እየመረጠ ነው፣ እየመረጠ እየገለጠ እያገላበጠ ነው ሰው ወዳጅ ሲያደርግ። ኢየሱስ ግን ዝም ብሎ እንዲሁ ወዳጅ ያደርጋል። የሁሉም ሰው ወዳጅ አያልፍም በደጅ። በኢያሪኮ ያልፍ ነበር ይላል። ሲያልፍ አላለፈውም። ኢያሪኮ በዚህ በኢያሪኮ ውስጥ ሲያልፍ የመጨረሻው ነው። ሁለተኛ አይመለስም፣ ወደዚህ አይመለስም። ለምን? ለመሞት ነው የሚሄደው ጌታ ወደ ኢየሩሳሌም። ትንሽ ኪሎ ሜትር ነው የቀረው በቃ። እና ይሄ ጉብኝት የመጨረሻም ነው የመጀመሪያም ነው። እግዚአብሔር በመጨረሻም በመጀመሪያም ጉብኝት ወደ ቤታችሁ እንደገና ይግባ። በመጨረሻም በመጀመሪያም ጉብኝት እግዚአብሔር ወደ ቤታችሁ ይግባ። አጭር ነበር ይላል። አንድ ስዕል ላሳያቸው። አጭር ሰውና ረጅም ሰው ይዤ መጥቻለሁ። ይሄ በዓለም አንደኛው ረጅም ሱልጣን ኮሶን የሚባል ኔፓላዊ ነው። ረጅም ነው። በዓለም አንደኛ እሱ ነው ሪከርድ የሰበረ። ይሄ ደግሞ የቱርክ ሰው ነው። ሂፒክ ፒኪ ይባላል። ስሙ ራሱ በጣም ልሳን ይመስላል። ሂፒክ ፒኪ ይባላል። እና አጭሩ እሱ ነው። ተመልከቱ እንግዲህ፣ በመሰላል ካልሆነ በስተቀር እንዴት ነው የሚወጣው ሰውየው ላይ ማለት ነው። ኢየሱስ ግን የሁለቱም ወዳጅ ነው። አይመርጥም። በቁመት አይመርጥ፣ በመልክ አይመርጥ፣ በዝና አይመልክ፣ በሀሳብ አይመርጥ፣ በሹመት በስልጣን አይመርጥ። ሁሉም ጋር ይመጣል። ሂፒክ ፒንክ የሚባለው ይሄ አጭሩ የቱርክ ሰው 21 ዓመት ሆኖት ሞተዋል። አላውቅም፣ በጌታ ሆኖ ይሙት በራሱ ሆኖ ይሙት አላውቅም፣ ግን ሞተዋል። ዘኪዎስ ግን በጌታ ሆኖ ነው የሞተው። በጌታ ሆነን ዘመናችን እንድንጨርስ እግዚአብሔር ይርዳ። የሁሉም ሰው ወዳጅ ነው እሱ እና አጭር ነው። ስለዚህ ኢየሱስን ሊያየው ይፈልግ ነበር። ለምን? ዝናውን ሰምቷል። ዝናውን ሰምቷል። ዜናውንም ሰምቷል። ያቺ ደም የፈሰሳትን ሴት የደሟን ምንጭ ሲያደርግ ሰምቷል። ልጆች ወደ ጌታ ሲመጡ ትልልቅ ሰዎች ተመለሱ፣ እናንተ ተመለሱ፣ ይሄ አዋቂ ጉዳይ ነው ተመለሱ ሲባል አትከልክሏቸው፣ ልጆች ወደ እኔ ይምጡ ሲባል ሰምቷል። እንደው ፈሪሳውያን ሰዱቃውያን የፊት የፊት ወንበር ሲፈልጉ የክብር ወንበር አትፈልጉ፣ ዝቅ ብላችሁ አገልግሉ ሲባል ሰምቷል። አይነ ስውሩ በዛ ሲያልፍ ማን ነው የሚያልፈው ብሎ ጠይቆ የናዝሬቱ ኢየሱስ ያልፋል ብሎት የናዝሬቱ ኢየሱስ የዳዊት ልጅ ማረኛ አትለፈኝ ብሎ አይኑን እንዳበራለት ሰምቷል። ስለዚህ ሊያየው ይፈልግ ነበር። ይሄ እኔንም ሳያየኝ አይቀርም፣ እኔ የተጠላሁ ነኝ፣ የተገፋሁ ነኝ፣ ወገኖች ሁሉ አያቀርቡኝም። ስለዚህ ማን ነው የትኛው እንደሆነ ሊያየው ይፈልግ ነበር ይላል። ግን ቁመቱ አስቸገረው ይላል። ቁመቱ እና ኢየሱስን ለማየት ከፈለጋችሁ ተፈጥሮ አያግዳችሁም።
እና ህዝቡ አስቸገረው ይላል። ህዝቡ ለምን ሊያይ ጠጋ ሲል ህዝቡ ይመስለኛል እንደ ሪቨንጅ ነው እንትና ዛፉ መጣ ጠጋ በል እንዳያልፍ፣ ጎራው መጣ ጠጋ በል ሁሉም ዘጉበት። በቃ አጭር ሰው ብላተኛና ጠበኛ ነው ይባላል። እና ተስፋ አልቆረጠም። ህዝቡንም ትቶ ኢየሱስንም ትቶ ቀድሞ ፊት ሄደና ዛፍ ላይ ወጣ። ዘኪዮስ ወጣ። አጭር ነው፣ አጭር ዛፍ ሳይሆን አይቀርም የወጣበትም። ወጣ። ህዝቡ አላየውም፣ ያየው ኢየሱስ ነው። ሰው ሳያይ ኢየሱስ ያያል። ይህን ሁሉ አቴንሽን ታዲያ ስመለከት እንግዲያውስ እሱ አሁን አይደለም ያየው፣ ቆይቷል ካየው። እሱ ከዛ ጀምሮ አስበዋል። እንደውም እኮ ከሉቃስ 15 ጀምሮ ስለ ጠፋ ነገር ነው የሚያወራው። ሉቃስ 19:10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል የሚለውን ለመምታት ከ15 ጀምሮ የጠፋ ድሪም ነበረ። አንድ ሴት ድሪሟ ጠፍቶባት ጓደኞቿ ሁሉ ሰበሰበችና ስተገኘ አለች፣ ደስ አላት አለና ለዛም አልበቃም። ከዛ የጠፋ በግ አንድ በግ ጠፋ ከ99 አሁን ዘኪዮስ ጋር ለመድረስ እኮ ነው የሁሉም መግቢያ። በግ ጠፋ። ከ99 በግ አንዱ ጠፋና ትቶት ሄደና ሲያገኘው ደስ አለው። አልበቃውም። ሁለት ልጆች ነበሩ። አንደኛው ልጅ የአባቱን ንብረት ይዞ ጠፋ እያለ 19 ላይ መጣና ይሄ ደግሞ የአብርሃም ዘር ነው፣ ከጠፉት አንዱ ዘኪዮስ ነበር፣ ዛሬ ለዚህ ቤት መዳን ሆኖለታል አለ። እግዚአብሔር ተባረከ ይሁን። ዘኪዮስ ሊያየው ይፈልጋል። ኢየሱስ ደግሞ ሊያድነው ይፈልጋል። ሊያየው ይፈልጋል። የትኛው ነው እያል። ሁለተኛው የሁሉም ወዳጅ አያልፍም በደጅ። በዚህ ቦታ ስትመለከቱ ይህን ነው የምናየው። በተለይ ከቁጥር 5 ጀምሮ ስናነብ ዘኪዎስ ሆይ ዛሬ በቤት ውል ዘንድ ይገባኛል፣ በዚህ በኢያሪኮ በውጭ ማለፍ አልፈልግም፣ ወደ ቤት እገባለሁ፣ ችግርህን አስተካክላለሁ፣ እንቆቅልሽን እፈታለሁ፣ የዘላለም ህይወት ደግሞ እሰጥሃለሁ። ዛሬ እግዚአብሔር ወደ ቤትሽ ይገባል፣ ህመምሽን ይፈውሳል። የተጠላ ሰው ቤት ውስጥ ማንም ሰው አይገባም። ዘኪዮስ ቤት ብዙ ሰው አይመጣም። ሚስቱ፣ ልጆቹ፣ በቃ ምናልባት አንዳንድ ቀረጥ የተወላቸው ወይም ብዙ ያልቀረጣቸው እንጂ ማንም ዘኪዮስ ቤት አይመጣም። ራሱ ዘኪዎስን ስሙንም በደንብ የሚጠሩት አይመስለኝም። ይሄ የማትወዱትን ሰው ስሙን አጠሩትም ይባላል። እንደውም ምን ይባላል? ስሙን ቄስ ይጥራው። ምን ማለት ነው? ድብን ይበል ማለት ነው፣ ይሙት ማለት ነው። ቄስ የሚጠራው ለፍታት ነውና፣ ስሙን የሚጠራው ለፍታት ነው። ሲሞት ሊፈታ ማለት ነው። በእርግጥ ሊፈታ ይሁን ሊያስር አልታወቀም። በእርግጥ ይሄ ጌታ ጠራው። ማንም አላስተዋወቀውም። ቀና አለና ዘኪዮስ አለው። ለመጀመሪያ ነው እኮ ወደ ኢያሪኮ የገባው ኢየሱስ ለመጀመሪያ። ቅድም የሚገርም ነው ፓስተር እንደሻው ሲያነብር መዝሙረ ዳዊት ላይ ከዋክብቶችን በስማቸው ይጠራቸዋል። እያንዳንዳችን በስማችን ይጠራናል። ታውቃላችሁ፣ በጣም የምትቀርቡት ሰው እንኳን ወይም የምታውቋቸው ሰው ስማችን ይረሳል። እንትናዬ ነው የሚሉት፣ ማነሽ ማነ ነው የሚሉት። ኢየሱስ ማነ አይሉም። ያቀናል ስማችን እየጠራ እኔ ፈውስሻለሁ፣ እኔ ፈውስሃለሁ፣ ወደ ቤት እገባለሁ ይላል። በስም ጠራው፣ ስሙን አወቀው። ዘኪዮስ ብሎ ጠራው ስሙን። ስሙን ያውቀዋል። አንድ ጓደኛዬ ኢንካርታ ኢንሳይክሎፒዲያ ሶፍትዌር ሰጠኝ። ደግሞ ይህንን ኮምፒውተር ላይ ጭነህ ማንኛውንም ትምህርት ሪፈር ማድረግ ስትፈልግ ይነግርሃል አለኝ። እና 2007 ይመስለኛል በዛን ጊዜ በየጊዜው አፕዴት የሚሆን ነው ኢንሳይክሎፒዲያ፣ ኢንካርታ ኢንሳይክሎፒዲያ ሶፍትዌር የሚባል በጣም ሁሉ ነገር አለው። አፕዴት ይደረጋል በየጊዜው ይሄ ኢንካርታ ኢንሳይክሎፒዲያ ሶፍትዌር። እና በዛን ጊዜ ሰጠኝ፣ ዛሬ 10 ዓመት በፊት አካባቢ ይመስለኛል። ኮምፒውተር ላይ ጭነህ በቃ ትንሽ ቦታ አለችው፣ እዛች ላይ ስምህን ብቻ አስገባ፣ ሁሉን ይዘረግፍልሃል አለኝ። ስም አስገባ እዚያ ላይ አለኝ። እና እኔ ሁሉን ያውቃል ሲለኝ በጣም ጥሩ ነው እንግዲህ ሁሉን የሚያውቅ እግዚአብሔር ነው፣ ለማንም ጠቅመኛ ስጠ ብዬ ዳውንሎድ አረኩኝ እንትኔ ላይ ኮምፒውተሬ ላይ። እና በእርግጥም እዛች ክፍት ቦታ አለችው፣ ትንሽ ክፍት ቦታ፣ እዛች ውስጥ የምትፈልጉት ማስገባት ነው አለው። የተሞላው ይነግራችኋል። እና እኔ እስቲ ስለ ሚኒሊክ ንገረኝ፣ ስለ አጼ ሚኒሊክ ብዬ ጻፍኩና ዝርግፍ አረገልኝና አጼ ሚኒሊክ በዚህ ጊዜ ተወለዱ፣ ይሄ ቻሌንጅ ገጠማቸው፣ በዚህ ጊዜ ሞቱ ይላል።
እስቲ ስለ አጼ ቴዎድሮስ ማወቅ ፈልጋለሁ ያልኖርኩበትን ዘመን ንገረኝ ብዬ አጼ ቴዎድሮስ ብዬ ክሊክ ሳረጋ ዝርግፍ አረገና አጼ ቴዎድሮስ በዚህ ጊዜ ተወለዱ፣ ይሄ ቻሌንጅ ገጠማቸው፣ መቅደላ አፋፉ ላይ ሞቱ ይላል። እስቲ ስለ መንግስቱ ኃይለ ማርያም ደግሞ ንገረኝ አልኩ። ስለ መንግስቱ ኃይለ ማርያም ዝርግፍ አረገልኝና መንግስቱ ኃይለ ማርያም በዚህ ጊዜ ተወለዱ፣ ይሄ ቻሌንጅ ገጠማቸው፣ በአሁን ጊዜ በዚምባብዌ ዘና ብለው ይኖራሉ ይላል። እስቲ ስለ ባራክ ኦባማ ነገረኝ። ሌሎችንም አስገባው ነገረኝ። ይህን ካርተ ኢንሳይክሎፒዲያ የማያውቀው ነገር የለም ብዬ ስለ እኔም ሳያውቅ አይቀርም ብዬ እስቲ ስለ እኔ ንገረ ብዬ ደሞዝ የሚለውን ጽፌ እዛ ላይ ክሊክ ሳደርግ የመለስልኝ መልስ ለአእምሮ አይመችም፣ አንኖውን አለኝ። አይታወቅም አለኝ። እዛ ሁኜ እኔ ጮክ ብዬ ድምፄን ተው፣ አንተ ባታቀኝ እግዚአብሔር ያቀኛል አልኩኝ። ማንም ሰው ባያቅሽ እግዚአብሔር ያቅሻል። ማንም ሰው ባያቅህ እግዚአብሔር ያቅሃል። መጽሐፍ ቅዱስ እንደዚህ ይላል፣ አብርሃም ባያውቀን እስራኤል ባይገነዘበን አንተ አባታችን ነህ፣ እግዚአብሔር አባትሽ ነው። ህመምሽን ያውቃል፣ ህመምህን ያውቃል። የዘኪዎስ አምላክ የእኛም አምላክ ነው። አወቀው፣ ቀና አለና። ማንም አላስተዋወቀውም ለዘኪዎስ ለኢየሱስ ቀና አለና ዘኪዎስ አለው ዛሬ በቤት ውል ዘንድ ይገባኛል አለ። ፊልሙ ላይ ስናይ በእኔ ቤት ይላል፣ እንትም ይላል በእኔ ቤት በእኔ ቤት እኮ ማንም አይመጣም ማለት ነው። አንተ በእኔ ቤት። ሰዎቹ ደግሞ አዩና እንደዚህ ያል ከኃጢአተኛና ከቀራጭ ጋር ሊውል ገባ ብለው ናቁት ይላል። ያው ኢየሱስ ለዝና አይሰራም። ለዝና ቢሰራ ኖሮ እዚህ ቤት መግባት የለበትም ነበር። እነ ፈሪሳውያን ሰዱቃውያን ነው ከፍ ከፍ ማድረግ የነበር። ለምን? እነሱ ብዙ ህዝብ አላቸው። እነሱ ምን ይላል? ከፍታ ወንበር አያስፈልገዋል፣ ዝቅ በል ይላል። እሱ ለከፍታ ለዝና አይሰራም፣ ለእውነት ነው የሚሰራው። እሱ በጌታ የተነካም ሰው እንደዚህ ነው ማድረግ ያለበት። እና ሰዎቹ አጉረመረሙ ይላል። ግን ዘኪዎስ ቆሞ ይህን ያህል አራት እጥፍ እከፍላለሁ ያለው ለህዝቡ አይደለም፣ ንስሐ ለክርስቶስ ነው። ለክርስቶስ ነው የተናገረው፣ ለህዝቡ አይደለም። ይኸው መነቀፍ ይመጣል ያለ ነው። ሁል ጊዜ ንጹህ ሆናችሁ ለማገልገል ሞክሩ እንጂ 100% ሰው ሁሉ ይወደኛል ብላችሁ እንዳትሞኙ። ትንሽ ብዙ ሰው ቢወዳችሁ ትንሽ ደግሞ የሚያዋርዳችሁ እንዳለ ማወቅ አለባችሁ። ያን ጊዜ ነው ጤናማ የምትሆኑት። እነትዬ ጥንፌ ቢወዳችሁ እነትዬ አጥናፌ ላይወዷችሁ ይችላሉ። ምክንያቱም ሁሉ ሰው አይደለም የሚቀበለው። ምክንያቱም ክርስቶስን ስናይ በአጋንንት አለቃ አጋንንት ያወጣል ጂን ያለበት ተብሏል። እሱም ንጹህ አምላክ፣ እሱም እንደዚህ ተብሏል። እኛማ ደቀ መዛሙርቶቹ አገልጋዮቹ እንዴታ። እና ሰዎችን አንመልከት። ማን እንመልከት? ምሳሌያችን ጌታ እንመልከት። አጉረመረሙ ይላል። እንዴት ከእሱ ጋራ እኛ እያለ ንጹህ ንጹዎች እኛ ቤት መግባት ትቶ እንዴት እሱ ቤት ይገባል? እሱ የሚገባበትን ያውቃል። ስሙ የተባረከ ይሁን። እሱ በቅንነትና በእውነት የምታመልከውን እሱ ያውቃል። የሚያመልከውን የሚገዛለትን እሱ ያውቃል። ገባ ወደ እሱ ቤት። ሰዎቹ አጉረመረሙ። ሁል ጊዜ ደጋፊያችሁን ብቻ ሳይሆን ነቃፊዎቻችሁንም ደግሞ ተመልከቱ። ማለት ምን ማለት ነው? ሁሌ ደቃፊ እንዳለም ደግሞ ማወቅ ጥሩ ነው። ደጋፊ ብቻ አይደለም ነቃፊም አለ። ግን ለደጋፊም ለነቃፊ መልስ አትስጡ። መልስ እግዚአብሔር ይሰጣል። እነ ኃይሌ ገብረ ስላሴ እነ ቀነኒሳ ሲሮጡ ነቃፊም አላቸው ደጋፊም አላቸው። እነ ገንዘቤ ዲባባ ሯጮቹ ብቻ ወንዶችም ሴቶችም እነ ደራርቱ ሲሮጡ ነቃፊም አላቸው ደጋፊም አላቸው። እነ ኃይሌ ሲሮጡ ደጋፊ ማን ነው? የኢትዮጵያ ሕዝብ በየቦታው ቆሞ ሆኖ በየቦታው ኃይሌ በርታ፣ ዛሬም እንደተለመደው በጥሰውና ባንዲራችንን ከፍ አድርጋ ሳይ ይላል ሕዝቡ። ነቃፊስ እነ የፖልቴርጋት ዘመዶች ኬንያውያን፣ ኃይሌ አሁንስ አበዛው፣ ፖልቴርጋት ከፊት ሮጦ ዛሬ ጉድ ይሰራሃል የሚሉ ደግሞ ነቃፊዎች አሉ። ኃይሌ ቆሞ ለሁለቱ መልስ ቢሰጥ፣ ለደጋፊዎቹ ቁጥራችሁ ትንሽ ስለሆነ ድምፃችሁን ከፍ አድርጉልኝ ቢል፣ ለነቃፊዎቹ እንደዚህ ነው ያልከው ሮጬ እኔ በጥሻ አሳይሃለሁ ቢል፣ እስካሁን ፖልቴርጋት ቀድሞ ሄደዋል። ስለዚህ ኃይሌ ወይም ቀነኒሳ ለነቃፊም መልስ አይሰጡም፣ ለደጋፊም መልስ አይሰጡም። መልስ የት ይገኛል? እዚያ በጥሶ ሲገባ ይገኛል። ስለዚህ ሰዓቱን እያየ ይሮጣል። ኃይሌ ሰዓቱን እያየ ይሮጣል። ደግሞ ወደ ኢትዮጵያ ሲመለስ የሚደረግለትን ከቦሌ ጀምሮ ያለውን አቀባበል እያየ ይሮጣል። መጨረሻ አሸንፎ ሲጨርስ ደግሞ የሚያገኘውን ኦልማይቲ ዶላሩን እያየ ይሮጣል።
መጽሐፍ ቅዱስ በዕብራውያን ላይ ይላል የሃይማኖታችሁን ጀማሪና ፈጻሚ ኢየሱስን ተመልክታችሁ በፊታችሁ ያለውን ሩጫ በትዕግስት ሩጡ ይላል። ምክንያቱም መልስ እግዚአብሔር ይሰጣል። ለማለማ ለነቃፊው ለደጋፊ መልስ ሰጣ። ዘኪዮስ ለነቃፊዎቹ መልስ አልሰጠም። እሱ ቤት ይገባል እንደ ላሉ ዝግት ነው ያደረገው። አርጎ ለጌታ ብቻ ነው የሚያናግረው። መልስ ጌታ ይሰጣል። አኛ ምን ሸነፈው ለነሱ መልስ እየሰጣል። ምንድነው ያልከው አንተ? በተለይ አንተ ታክስ መቼ ከፈልክ ባለፈው? አሁን ደግሞ ታጉረመርማል አላለም። ጌታዬ አጥፍቼ እንደው ክሳለሁ፣ አራት ጥፍ ከፍላለሁ፣ ወደ ቤቴ ስለገባ አመሰግናለሁ። ኢግኖር አርጎ ሌሎቹን ይሄ ኮንቪክትን የተለወጠበትን መናገር ጀመረ። እንዴት ልቤ ለወጠው። ያው ከዛ በኋላ መልስ ጌታ ሰጠ። ዛሬ ለዚህ ቤት መዳን ሆኖለታል አለ። ማንም ቢያጉረመርም ማንም እንደው እንትን ቢል ቢቀና ቢመቀኝ ምን ቢል እኔ የመጣሁት ለዚህ ቤት ነው አለ። ስሙ የተባረከ ይሆን። ለሁሉ መልስ አትስጡ። በጣም ከምወዳቸው ፕሬዚዳንት አንዱ 16ኛው የአሜሪካ ፕሬዚዳንት አብርሃም ሊንከን የሚባሉ ሰው ናቸው። አብርሃም ሊንከን በጣም የሚገርሙ ሰው ናቸው። 16ኛው የአሜሪካ ፕሬዚዳንት ናቸው። በ1809 ተወልዶ በ1865 በ44 ዓመታቸው በአንድ ነጭ አክራሪ አክተር ነው በሱ ሹት ተደርገው የሞቱ ሰው ናቸው። በ44 ዓመታቸው እሳቸው የባሪያን ሽያጭ ይሄ ሁሉም ሰው እኩል ነው ያሉ፣ ጥቁርና ነጭ የሚባል ነገር የለም፣ ሁላችን በእግዚአብሔር እኩል ነው ያሉ ናቸው። ስፒች ያደረጉ አንድ ቀን የሞቱበት ስፒች ርዕሱ ኦል ሜን አር ክሬትድ ኢኳል የሚል ነው። በእሱ ላይ እየተናገሩ ነው ያን ሲጨርሱ የገደላቸው የአክተር በዛን ጊዜ ነጭ ትምህርት ቤት ውስጥ ጥቁር በማይማርበት ጊዜ፣ ነጭ ሆስፒታል ውስጥ ጥቁር በማይታከምበት ጊዜ፣ ነጭ ሬስቶራንት ጥቁር አይገባም ነበር። እንደውም እስከ ቅርብ ጊዜ ድረስ ይባላል በሬስቶራንት በር ላይ አንዳንድ የሚጻፉ ጽሑፎች ነበር። አንዱ ኢፍ ዩ አር ዋይት ኦር ራይት፣ ኢፍ ዩ አር ብላክ ጎ ባክ የሚል ነበር። ኢፍ ዩ አር ዋይት ኦር ራይት ከም ኢን ዌልካም፣ ኢፍ ዩ አር ብላክ ጎ ባክ። እግዚአብሔር አብርሃም ሊንከንን ነካ። ኦል ሜን አር ክሬትድ ኢኳል፣ ሁላችን እኩል ሆነን የተፈጠር ነው። እግዚአብሔር የነካቸው ሰዎች ዲመኒክ አይዲያን አስወግደው ዳይናሚክ አይዲያ በምድር ላይ ያመጣሉ። እግዚአብሔር የነካቸው ሰዎች እግዚአብሔር የነካው ጠቅላይ ሚኒስትር፣ እግዚአብሔር የነካው ፕሬዚዳንት ለምድራችን ይስጥ። እግዚአብሔር የነካው ሲያልፍ ያላለፈው ይሄ ዝም ብሎ ከእግዚአብሔር ያልሆነ ሰው እሱ የሚያሳልፍልን ሳይሆን የሚያሳልፍብን ነው የሚሆነው። እሱ ጥበበኛ ሳይሆን ጠበኛ ነው የሚሆነው። ለእግዚአብሔር ተንቀጥቅጦ የማይኖር ሰው ህዝቡን አንቀጥቅጦ የሚገዛ ነው የሚሆነው። ለእግዚአብሔር የሚንቀጠቀጥ ሰው፣ እግዚአብሔርን የሚፈራ ሰው፣ የተነካ ሰው እግዚአብሔር ያብዛልን። የተነካ ሰው የተጠሉ ነበረ፣ የተጠላ ነበረ። ጌታ ራሱ ወደ ቤቱ መጣ። ወደ ቤታችን ማንም ባይመጣ ጌታ ከመጣ ይበቃናል። አሜን። ጌታ ከመጣ ይበቃናል። ጌታ ከጎበኘን ይበቃናል። የዳነ ሰው እጥፍ ይካሰው። 8 ላይ ጌታ ሆይ አለ ዘኪዮስ፣ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ 4 እጥፍ መልሳለሁኛል። 4 እጥፍ ማለት 400% ነው። 400% 100% ድረስ ሰው ከሄደ በጣም ትልቅ ነገር ነው። 400% ድረስ እሄዳለሁ። ይኸው ጌታ የነካው ሰው የሚክስ እንጂ የሚከስ አይሆንም። ጌታ የነካው ሰው ዘኪዮስ ለወጠው ታሪኩን። መጀመሪያ የተናጋ ነበር የተረጋጋ አደረገው። የተዘነጋ ነበር የተዘረጋ አደረገው። የተናወጠ ነበር የተለወጠ አደረገው። የሚያሳስብ ህይወት ነበረው የሚስብ አደረገለት። የተዋረደ ነበረ የተወደደ አደረገው። የተናቀ ነበር አሁን በሁሉ ፊት የላቀ አደረገው። የሚከስ ነበረ አሁን ግን የሚክስ አደረገው። ምስኪን ነበረ አሁን ግን ምስክር አደረገው። እግዚአብሔር የዚህን አይነት ህይወት በቤታችን ላይ ያብዛልን። ዘኪዮስ እንደዚህ አይነት ሰው ነበረ። ጌታ ወደ ቤታችን ሲመጣ ንግግራችን፣ አስተሳሰባችን፣ ድርጊታችን ይለወጣል። ጌታ ወደ ሲመጣ ወደ ህይወታችን ወደ ቤታችን ሲመጣ እሱ ደግሞ የሁሉ ሰው ወዳጅ ነው። የስሙን ትርጉም መኖር ጀመረ። ዘኪዮስ የሚለውን መኖር ጀመረ የስሙን ትርጉም። ዛሬ ለዚህ ቤት መዳን ሆኖለታል አለ። የቤቱ ኃላፊ ዛሬ ለዚህ ቤት መዳን ሆኖለታል ይመስለኛል። ዘኪዮስ ትዳር ይኖረዋል ብዬ አስባለሁ። ማለት ዛሬ ለዚህ ቤት መዳን ሆኖለታል ስለሚል የአብርሃም ዘር መሆኑ ብቻ አይደለም። ቤቱ ታውቃላችሁ፣ የቤት ባለቤት የቤተሰቡ የመዳን ወይም የመጥፋት ምክንያትም ሊሆን ይችላል። የቤት ባለቤት፣ የቤት መሪ፣
አባዋራ በኔ ትምርት እንደዚህ ይላል እነተኛ አባዋራ የቤቱን አባዋራ የሚያራግፍ እና በሚስቱም የሚደገፍ ነው የሚል እነተኛ አባዋራ አባራ የሚያራግፍ እንጂ አባራ የሚያጨስ አይደለም ሆነ ያለበት የቤቱ አባዋራ ዘኪዮስ ግሪዲ ነበር አሁን ወደ ግሬስ አሳለፈው ሁሌ ማኒ ማኒ የሚል ነበር አሁን ወደ ሜርሲ አሻገረው እግዚአብሔር ለወጠው 18 ላይ ያለው ሀብታም ሀብቱ አነቀው ይሄ 19 ላይ ያለው ሀብታም ሀብቱ ናቀውና ወደ ጌታ መጣ ያኛው ሀብቱ አነቀው ሽጥና ተከተለኝ ሲለው አዘነና ሄደ ይላል ይሄኛው ግን አብሮ ተከተለ ወደሱ መጣ የጠፋውን ሰው አገኘው የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ይላል ወገኖቼ አንዱ የተለወጠ ሰው ስራውን በተግባር ያሳያል ዘኪዮስ ስራውን በተግባር አሳየ ባፍ ብቻ አይደለም በተግባር አሳየን ወደሚጠፉት እንውጣ እንመስክር ለድሆች እንስጥ ያለን ሁሉ እናካፍል ለሀገራችን እንጸልይ አንድነታችን እናጠናክር ያን ጊዜ የሁሉም ሰው ወዳጅ በመድሪቱ ላይ ስራውን ይሰራል ቢሪያዲከን ይባላል ቢሪያዲከን እና ቢሪያዲከን በእንግሊዝ ሀገር የሚኖር ሰው ነው በኋላ የኢየሱስ ፊልም የሚባል የኢየሱስን ፊልም ሰራ ይሄ ነው ቢሪያዲከን ማለት አሁን 69 አመቱ ነው በህይወት ነው ያለው እና ኢንተርቪው ሲያረጉት በአለም ላይ 600 ቢሊዮን ሰው የኢየሱስ ፊልም ተመልክቷል 200 ሚሊዮን በላይ ሰዎች ወደ ጌታ መጥተዋል እና ኢንተርቪው ተደርጎ አሁንም ድረስ አለ እንደዚህ ይላል እኔ የኢየሱስን ፊልም ሰራው እሱ ግን ህይወቴን ሰራው ይላል ፊልሙን ከጨረሰ በኋላ ወደ ጌታ መጣ ሰውዬ በኢየሱስ የተነካ ዛሬ በእንግሊዝ ሀገር በመንገድ ላይ ሲያዩት ሻይ ሲጠጣ ይሰግዱለታል ኖ እኔ አምላክ አይደለሁም ወደ አምላኩ ያመለክታል በእናንተ ታላላቅ ስራ እግዚአብሔር ቢሰራ ይሄን ጸጋ የሰጠኝ ክርስቶስ ነው ከርሱ የተነሳ ነው ያካፈልኩት ከርሱ የተነሳ ነው የተሰጠው ለነን ይገባል ቢሪያዲከን የመጨረሻው ስዕል ደግሞ የዶክተር ቢሊ ግራሃም ነው በዚህ ሰሞን 99 አመት ሆኗቸው ወደ ጌታ ሄዱ የተነካ ሰው እግዚአብሔርን ይካሰው የሚል ነው የተለወጠ ሰው የተነካ ሰው ይካሰው እሳቸው በዚህ ዓለም ላይ 185 አገሮችን ዞረው ከ200 ሚሊዮን በላይ ሰዎች ወደ ጌታ መጥተዋል ዶክተር ቢግራም ከ1950 ጀምረው እስከ ዛሬ ድረስ ከ12 በላይ ፕሬዚዳንቶችን አማክረዋል ቤተ መንግስት ገብተው ኢናጉሬሽን ጸልየዋል የአሜሪካ ወንጌላዊ ወደ ጌታ ሄደ ነው የተባለው እንጂ ቸርቻቸው እንኳን አልተጠቀሰም ሲነገር በቴሌቪዥን አሜሪካን ዩኤስኤ ኤቫንጀሊስት የሚባለው አንድ ሰው ሲጸልይ እንደዚህ ብሎ ጸለየ አይ ፕሬይ ኢን ዘ ኔም ኦፍ ቢሊ ግራሃም ሴቪየር ኤንድ ዘ ክሎዘስት ፍሬንድ ኦፍ ጂሰስ ክራይስት ብሎ ጸለየ አይ አም ፕሬይንግ ኢን ዘ ኔም ኦፍ ቢሊ ግራሃም ሴቪየር ኤንድ ዘ ክሎዘስት ፍሬንድ ኦፍ ጂሰስ ክራይስት በቤተ መንግስት በካፒታሉ ላይ ሬሳቸው አስከሬናቸው ገብቶ ነበር የሬሳ ሳጥናቸው ካስኬቱን የሰራው ራሱ በሚኒስትራቸው የተለወጠ አንድ የስር ቤት ሰው ነው የሰራው የታሰረ ሰው ነው የሰራው ኮሚኒቲውን ስመለከት ነበር ኮሜንቱን ስመለከት ነበር ምን ይላል ኮሜንቱ ላይ it is not goodbye it is good night ይላል ለሳቸው goodbye አይደለም good night ነው ደና ሆኖ ሳይሆን ደና አደሩ ለምን ሲነጋ እናገኝዎታለን ትንሳያል good night የእግዚአብሔር ሰው ቀኑ ብቻ ሳይሆን ቀብሩም ያማረ ነው የጻድቅን ሞት ነው ልሙት እንደሚል ዘኪዮስ ተነሳና ወደ ቤቴ ገብታል ከዚህ በኋላ 400 ጥፍ እከፍላለሁ 4 ጥፍ ማለት 400% እከፍላለሁ እነሆ ያንተን ስራ ሰራለሁ ምንም አልተጻፈም እንጂ ዘኪዮስ ከዛ በኋላ የታክስ ስራውን የተው አይመስለኝም ግን በጽድቅ ነው የሚሰራው 500 ነው ያንተ ታክስ 500 ነው 500 ክፍል ነው የሚለው እንጂ 500 ጨምርና አንሽ አይልም 500 ይበዛብ ይሆን ሳይለቀርም ይበዛብ ይሆን ለቀነሰልህ ትንሽ ለምን ዛሬ አላልፈም የተነካ ሰው የሚያረካ ይሆናል ጌታ ኢየሱስ ክርስቶስ የመጣው ዓላማው ምንድነው የጠፉት ሊፈልግ ነው እኛም ከሱ ዓላማ ጋር ተስማምተን በዚህ ምድር ላይ ዘመናችን እንድናልፍ እግዚአብሔር ይርዳን የሁሉም ሰው ወዳጅ አያልፍም በደጅ የሁሉም ሰው ወዳጅ አያልፍም በደጅ